ሰላም ጤና ይስጥልን ውድ አሃዱ ቤተሰቦች የአሃዱ ዜና ነው የዛሬ ጥቅምት 1 ቀን 2017 ዕለታዊ ዜናዎችን ይዘንላችሁ ቀርበናል ዜናዎቹን ወደናንተ በማድረስ እኔ ዳግም ተገኛ ብሪያችሁ ቆያለሁ ሁሌም መረጃዎቻችን ወደናንተ እንዲደርሱ ቻናላችንን ላይክ ፎሎ ሼር በማድረግ ቤተሰብ እንዲሆኑ እየጋበዝን በዛሬው አሃዱ ዜናችን የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ የኦሮሞ ነጻነት አውጪ ጦር የድርድር ፍላጎት ማሳየቱን በአውንታዊ መልኩ ንቀበላለን ስለማለታቸው ለግሸን ማርያም ክብረ በዓል የተጓዙ ከ2000 በላይ መንገደኞች ወደ መጡበት መመለስ ባለመቻላቸው ከ10 ቀናት በላይ በችግር ውስጥ እንደሚገኙ ስለመግለጻቸው ጊዜያዊ አስተዳደሩ ህዝባዊ ከሆነ የትግራይ ክልል የፓርላማ ተወካይ እንደሚኖረው በትግራይ ክልል የሚንቀሳቀሱ የፓርቲዎች ስለማስተዋወቃቸው እንዲሁም ደግሞ የፓስፖርት የጊዜ ቆይታ ከ5 አመት ወደ 10 አመት ከፍ ስለመደረጉ በተጨማሪም ከውጭ እስራኤል ኢራንን ለማጥቃት የአየር ክልላቸው እንዳትጠቀም የባህረ ሰላጤው ሀገራት ስለመከልከላቸው መረጃዎችን እንነግራችኋለን አብራችሁን ቆዩ በጃልሰኝ ነጋሳ የሚመራው ማዕከላዊ ዞን እዝ የድርድር ፍላጎት ማሳየቱን በአውንታዊ መልኩ ቀበለዋለሁ ሲል የኦሮሚያ ብሔራዊ ክልላዊ መንግስት አስታወቀ። በማዕከላዊ ኦሮሚያ ክልል የሚንቀሳቀሰውና በቅርቡ በጃል መሮ ከሚመራው የኦሮሞ ነጻነት ሰራዊት ቡድን መነጠሉን ይፋ ያደረገው የማዕከላዊ ዞን እዝ የድርድር ፍላጎት ማሳየቱን በአውንታዊ መልኩ እንደሚቀበለው የኦሮሚያ ብሔራዊ ክልላዊ መንግስት አስታውቋል። የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት የክልሉ መንግስት በክልሉ የሚስተዋሉ የጸጥታ ችግሮችን በሰላማዊ መንገድ ለመፍታት ከታጣቂ ኃይሎች ጋር ለመነጋገር ተከታታይ ጥሪዎችንና ሙከራዎችን ሲያደርግ መቆየቱን የገለጹ ሲሆን የጥሪ ተቀብለው በተለያዩ ግዚያቶች በሺዎች የሚቆጠሩ ታጣቂዎች ወደ ሀገር ገብተው የህዝቡን ስቃይ ለመቅረፍ የበኩላቸውን አስተዋጽኦ እያደረጉ እንደሚገኙም ተናግረዋል። ርዕሰ መስተዳድሩ መንግስት ለሰላም የዘረጋው እጅ ዛሬ ማልታጠፈም ያሉ ሲሆን መንግስት የዜጎችን ሁለንተናዊ እድገት ለማረጋገጥ በተለይ በሰላሙ ረገድ በክልሉ የሚስተዋለውን የጸጥታ ችግር ለመፍታት በሚያደርገው ጥረት በርካታ ታጣቂዎች ወደ ሰላማዊ ህይወት መመለሳቸውን ማመላክቷል። መንግስት በክልሉ ለሚንቀሳቀሱ ታጣቂ ኃይሎች የከፈተውን የእርቅ በር እንደማይዘጋም ገልጸው ከማዕከላዊ ዞን እዝ የድርድር ፍላጎት ማሳየቱን የክልሉ መንግስት በአውንታዊ መልኩ ይቀበላል ብለዋል። ቡድኑ ከመንግስት ጋር የሰላም ድርድር ለማድረግና ልዩነቶችን በሰላማዊ መንገድ ለማራመድ ፈቃደኛ መሆኑን ከሰሞኑ መግለጹን ያስታወሱት ርዕሰ መስተዳድሩ የኦሮሚያ ክልል መንግስት ከዚህ ቡድን የተወሰደውን አቋም የበለጠ የሚያበረታታና የሚቀበለው መሆኑን ተናግረዋል። ቡድኑ ፍቃዱን በተግባር ለማሳየት ከቆረጠ መንግስታችን በገባው ቃል መሰረት እነሱን ለመቀበልና ለሰላም ድርድር ያለውን ዝግጁነት ያረጋግጣል ሲሉ ርዕሰ መስተዳድሩ አክለዋል። በተጨማሪም መንግስት በሰላምና በእርቅ የሚገቡና ሊገቡ ያሰቡ ታጣቂዎችን መልሶ ለማቋቋምና ለማዋሃድ አስፈላጊውን ቅድመ ሁኔታ መስጠቱን ይቀጥላል ያሉ ሲሆን የአመለካከት ልዩነቶችን በሰላማዊ መንገድ ለማራመድ ለሚፈልጉ ሁሉ ለመከራከር ምቹ የሆነው የፖለቲካ መድረክ በማዘጋጀት ጋጀት ብቻም ሳይሆን ለመጠበቅም ሁሉ ጊዜም በንቃት እየሰራ እንደሚገኝ ገልጿል። በጃልመሮ ወይም ኩምሳ ድሪባ ከሚመራው የኦሮሞ ነጻነት ሰራዊት ራሳችንን አግልለናል ሲሉ የድርጅቱ የሥራ አስፈጻሚ ኮሚቴ አባልና የማዕከላዊ ዞን የቀድሞ አዛዥ የነበሩት ጃልሰኝ ነጋሳ መስከረም 16 ቀን 2017 በሰጡት በዚሁ መግለጫ ማስተዋወቃቸው የሚታወስ ሲሆን በወቅቱም በኦሮሚያ ክልል የቀጠለውን ግጭት በሰላማዊ መንገድ ለመፍታት ዝግጁ ነን ብለውም ነበር። ለግሸን ማርያም ክብረ በዓል ተጉዘው ወደ መጡበት መመለስ ያልቻሉ ከ2000 በላይ ሰዎች አሁንም መፍትሄ አላገኘንም አሉ። በአማራ ክልል በደቡብ ወሎ ዞን አምባሰል ወረዳ በየዓመቱ የሚከበረውን የግሸን ደብረ ከርቤ ግሸን ማርያም ክብረ በዓል በአካል ለመታደም ተጉዘው መመለሻ መንገድ በማጣታቸው ምክንያት ወደ መኖሪያ አካባቢያቸው መመለስ ያልቻሉት ዜጎች በደሴ ከተማ በሚገኙ አብያተ ክርስቲያናት አካባቢ ተጠልለው በችግር ላይ መሆናቸውን ለአሃዱ ተናግረዋል። ለርሃብና ለበሽታ ተዳርገናል የሚሉት ተጓዦች በቁጥር ከ2000 በላይ መሆናቸውን የገለጹ ሲሆን ከወልዲያ፣ ከቆቦ፣ ከላስታ፣ ከዋግምራ አካባቢዎች በዓሉን ለመታደም መምጣታቸውንም ነግረውናል። ተጓዦቹ ወደ መኖሪያቸው መመለስ ያልቻሉት ከደሴ ከተማ በኋላ ያለው መንገድ
ለትራንስፖርት ክፍት ባለመሆኑ ምክንያት ነው ብለዋል። ከመስከረም 22 ቀን 2017 ዓመተ ምህረት ጀምሮ በደሴ ከተማ በሚገኘው ቅዱስ ገብርኤልና መድኃኔዓለም ቤተክርስቲያናት አካባቢ በመጠለያ ድንኳንና አዳራሽ ውስጥ ተጠልለው እንደሚገኙ ሰምተናል። የአካባቢው ማህበረሰብ ያዋጣ በሚሰጣቸው የዕለት ምግብ ቀናቸውን እየገፉ ቢሆንም እርዳታው በቂ ባለመሆኑና ለህመምና ለረሃብ እየተዳረጉ እንደሚገኙም ቅሬታ አቅራቢዎቹ ተናግረዋል። ቅሬታ አቅራቢዎቹ የደሴ ከተማ ከንቲባ ጽፈት ቤት መፍትሄ እንዲሰጣቸው በአካል ቢጠይቁ መፍትሄ እንዳላገኙ የገለጹ ሲሆን ጥያቄያችን በሰላማዊ ሰልፍ ሳይቀር ለማስረዳት ብንሞክርም በተደጋጋሚ የምናገኘው ምላሽ አመራሮቹ ስብሰባ ላይ ናቸው የሚል ነው ብለዋል። ለአሃዱ ለቅሬታ ምላሽ ለማግኘት የደሴ ከተማ ከንቲባ ጽፈት ቤት ኃላፊ ነስረዲን ኃይሌን ለማነጋገር ባደረገው ጥረት ከንቲባው ለጊዜው በአካባቢው እንደሌሉና መረጃ እንደሌላቸውም ገልጸዋል። ነገር ግን በቀጣይ አጣርተው ምላሽ እንደሚሰጡም ተናግረዋል። ጊዜያዊ አስተዳደሩ ህዝባዊ ከሆነ የትግራይ ክልል የፓርላማ ተወካይ እንደሚኖረው ፓርቲዎች አስታወቁ። በያዝነው ሳምንት መጀመሪያ ሰኞ የህዝብ ተወካዮችና የፌዴሬሽን ምክር ቤቶች በጋራ ባካሄዱት ስብሰባ ቀጣዩን ፕሬዝዳንት በአብላጫ ድምፅ ሰይመዋል። ለቀጣይ 6 ዓመታት በስልጣን ላይ የሚቆዩት አዲሱ ፕሬዝዳንት በንግግር ባስጀመሩበት የእንደራሴዎች ምክር ቤት ግን የአንድ ክልል ተወካዮች አልተካተቱም። በተለምዶ የሰሜኑ ጦርነት በሚል ስያሜ የሚታወቀው ደም አፋሳሽ ግጭት በፕሪቶሪያው ስምምነት የተቋጨ ቢመስልም በትግራይ ክልል በምርጫ ቦርድ እውቅና የተሰጠው ምርጫ ባለመካሄዱና የክልሉ ነባር ፓርቲ በውስጥ ሹክቻ ላይ በመሆኑ በኢትዮጵያ ፓርላማ ላይ ተወካይ የሌለው ክልል እንዲሆን አስገድዷል። አሃዱ ይህን ጉዳይ ምን ፖለቲካ እንደምታ ይኖረዋል ሲል ፖለቲከኞችን ጠይቋል። የኢትዮጵያ ብሔራዊ አንድነት ፓርቲ ፕሬዝዳንት ዘሪሁን ገብረ እግዚአብሔር ለአሃዱ ጥያቄ በሰጡት ምላሽ በተለይ ፌዴራል መንግስት የትኛውንም ወገን ሳይደግፍ በገለልተኝነት የህዝቡ መብት የሚከበርበት ፖለቲካዊ ቅራኔ የሚፈታበት መንገድ ላይ ማተኮር አለበት ካሉ በኋላ የክልሉ ጉዳይ የፖለቲካዊ ውሳኔ እንደሚፈልግም ይናገራሉ። ጊዜያዊ አስተዳደሩ ህወሓት እና የፌዴራል መንግስት ልዩነታቸውን በድርድር በመፍታት ህጋዊ ምርጫ ማካሄድና ተወካዮቻቸውን መላክ ይኖርባቸዋልን ብለዋል። አቶ ዘሪሁን አክለውም የፕሪቶሪያውን ውል የፈረመው ህወሓት ነው፣ በክልሉ ያለውን ችግር የማሳወቅና መፍትሄ ማምጣት ኃላፊነትም ከጊዜያዊ አስተዳደሩ ይልቅ የህወሓት ነው የሚል ሀሳብ ሰጥተዋል። የባይቶና አባይ ትግራይ ፓርቲ ምክትል ሊቀመንበር ዮሴፍ በርሄ በበኩላቸው ምርጫ እስካልተከናወነ ድረስ ውክልና በየትኛው ምክር ቤት እንደማይኖርም ተናግረዋል። የክልሉ ጊዜያዊ አስተዳደርና ምክር ቤቱን ህዝባዊ ማድረግ ከሁሉም ጉዳዮች የሚቀድም መሆን አለበት የሚሉት ሊቀመንበሩ በጊዜያዊ አስተዳደር ስር የምትገኘው ትግራይ ክልል በፌዴራሉ ፓርላማ ውክልና የሚኖራት ምርጫ እስከተከናወነ ድረስ ብቻ እንደሆነ አጽንኦት ሰጥተውበታል። ምርጫው እስከሚከናወንበት ጊዜ ድረስ ክልሉን የሚወክለው ጊዜያዊ አስተዳደሩ እንደመሆኑ አካታችነት ላይ ትኩረት መስጠት ይገባል ሲሉም አሳስበዋል። ክልሉ በፓርላማው ተወካይ የለውም በተባለ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ችግሮች ለመቅረፍ ተወካዮች የሚኖራቸው ሚና በተመለከተ አሃዱ ላነሳው ጥያቄ አቶ ዮሴፍ ተከታዩን ምላሽ ሰጥተውናል። በህዝብ እንደራሴዎች ምክር ቤት ተወካዮች እስከሚኖሩ ግን ጊዜያዊ አስተዳደሩና የፌዴራል መንግስት በተወካዮች አማካኝነት ሊነሱ የሚችሉ የህዝብ ችግሮችን ማንሳት ይኖርባቸዋልም ብለዋል። የፓስፖርት የጊዜ ቆይታ ከ5 ዓመት ወደ 10 ዓመት ከፍ ማለቱ ተገለጸ። የኢሚግሬሽን ዜግነትና አገልግሎት የፓስፖርት የጊዜ ቆይታ ከ5 ዓመት ወደ 10 ዓመት ከፍ ማድረጉን አስታውቋል። ፓስፖርት ለማደስ 5 ዓመት ይጠበቅ እንደነበረ የሚታወቅ ሲሆን ከአንድ ወር በኋላ ወደ ስራ በሚገባው አሰራር መሰረት ግን ከ25 ዓመት በላይ ለሆናቸው ዜጎች በየ10 ዓመቱ እንደሚታደስ አገልግሎቱ ገልጿል። የማክሮ ኢኮኖሚ ማሻሻያውን ተከትሎ የዋጋ ጭማሪ ካደረጉ ቀዳሚዎቹ የሆነው የኢሚግሬሽን ዜግነትና አገልግሎት በፓስፖርት ላይ ጭማሪ ማድረጉ አይዘነጋም። ተቋሙ ማሻሻያውን ካደረገ በኋላ በሩብ ዓመት አፈጻጸሙን በተመለከተ በዛሬው ዕለት ለጋዜጠኞች መግለጫ ሰጥቷል። በመግለጫውም ለጋዜጠኞች ማብራሪያ የሰጡት የአገልግሎቱ ዋና ዳይሬክተር ሰላማዊት ዳዊት በያዝነው በጀት ዓመት በ3 ወራት ውስጥ ለ22000 ዜጎች አስቸኳይ ፓስፖርት መስጠቱን የገለጹ ሲሆን 1.1 ሚሊዮን በላይ መንገደኞችን ማስተናገዳቸውንም ጠቁመዋል። ዋና ዳይሬክተሯ ከፓስፖርት ጭማሪ ጋር በተያያዘ ለተነሳላቸው ጥያቄ ዋጋ ጭማሪው ከሌሎች ሀገራት ጋር ሲነጻጸር በጣም ትንሹ ክፍያ ነውም ብለዋል። ከዚህም በተጨማሪ 478,000 የሚሆኑ ፓስፖርቶች ከውጭ ማስገባቱን የገለጹ ሲሆን ለ357,000 ደንበኞች የማስተላለፍ ስራም ተሰርቷል ብለዋል።
በዚህም 97.2 በመቶ አፈጻጸም መመዝገቡንም ተናግሯል። በሩብ በጀት አመቱ በኢቪዛ 259705 ደንበኞች አገልግሎት ማግኘታቸውን አንስተው በቀጣይ በቴክኖሎጂ የተደገፈ አሰራርን ለመተግበር ትኩረት ተሰጥቶ እየተሰራ መሆኑንም ተቆመዋል። ዋና ዳይሬክተሯ ከመጪው ጥር ጀምሮ የኢፓስፖርት አገልግሎት መስጠት እንደሚጀምር ማስተዋወቀዋል። በተጨማሪም የአቅም ውስንነትን ከመቅረፍ አኳያ የተሻለ አፈጻጸም ተመዝግቧል ያሉ ሲሆን ተቋሙ የሰው ኃይል አደረጃጀቱን የተሻለ ለማድረግ 125 ለሚሆኑ የዩኒቨርሲቲ ተማሪዎች የአንድ ወር ስልጠና መስጠቱንም አስረድተዋል። እስራኤል ኢራንን ለማጥቃት የአየር ክልላቸውን እንዳትጠቀም የባህረ ሰላጤው ሀገራት ከለከሉ። የባህረ ሰላጤው ሀገራት እስራኤል በኢራን ላይ ለምትፈጽመው የአጸፋ ጥቃት የአየር ክልላቸውን እንደማይፈቅዱ አስታውቀዋል። ሀገራቱ የእስራኤል ሚሳኤሎችና የጦር ጀቶች አየር ክልላቸውን አቋርጠው ማለፍ እንደማይችሉ ነው የገለጹት። ከሰሞኑ ሳውዲ አረቢያና ኳታርን ጨምሮ በሌሎች የባህረ ሰላጤው ሀገራት ጉብኝት ያደረጉት የኢራን የውጭ ጉዳይ ሚኒስቴር አባስ አራግቺ እስራኤል ትፈጽመዋለች ተብሎ ለሚጠበቀው የአጸፋ ምላሽ የባህረ ሰላጤው ሀገራት የአየር ክልላቸውን እንዳይፈቅዱ ማስጠንቀቃቸው ይታወሳል። ሚኒስትሩ በዚህ ወቅት የትኛውም የባህረ ሰላጤው ሀገር የአየር ክልልም ሆነ ወታደራዊ ካምፕ መነሻ አድርጎ በኢራን ላይ ጥቃት የሚፈጸም ከሆነ ቴህራን ከሁሉም የባህረ ሰላጤው ሀገራት የተቃጣ ጥቃት አድርጋ እንደምትወስድ ማስጠንቀቀዋል። ሳውዲ አረቢያ፣ ኳታርና አረብ ኤሚሬትስ የአየር ክልላቸውን ለእስራኤል ጥቃት መዋያነት እንዳያገለግል ዝግ ካደረጉ የአካባቢው ሀገራት መካከል ይጠቀሳሉ። የቴህራን ባለስልጣናት ሳውዲ አረቢያን ጨምሮ ሌሎች የአካባቢው ሀገራት የአየር ክልላቸውን ለቴል አቪቭ ጥቃት ክፍት የሚያደርጉ ከሆነ በአካባቢው የሚገኙ የኢራን አጋሮች በነዳጅ ማውጫ ጣቢያዎች ላይ ጥቃት ሊፈጽሙ እንደሚችሉ ማስጠንቀቃቸውን ሮይተርስ ምንጮቹ ጠቅሶ ዘግቧል። ከዚህ ባለፈም የባህረ ሰላጤው ሀገራት በአሜሪካ ላይ ያላቸውን ተጽዕኖ በመጠቀም እስራኤል በኢራን ላይ የነዳጅ ማውጫ ጣቢያዎች ላይ ጥቃት እንዳትፈጽም ዋሽንግተን ጫና እንድታደርግ በማግባባት ላይ እንደሚገኙም ተገልጿል። ውድ የአሃዱ ቤተሰቦች ለዛሬ ያዝንላችሁ ዜናዎች እነዚህ ነበሩ። ሁሌም መረጃዎቻችን ወደ እናንተ እንዲደርሱ የአሃዱን ቻናል ላይክ፣ ፎሎ፣ ሼር በማድረግ ቤተሰብ እንዲሆኑ እንጋብዛለን። ሰላም።